የአብይ ጾም ስድስተኛ ሳምንት ገብርሄር ስድስተኛው ሳምንት ገብርሄር የሚል ስያሜ አለው። ገብርሄር ማለት በጎ ታማኝ አገልጋይ ማለት ነው። ስያሜው ከማቴዎስ ወንጌል ምዕራፍ 23 ከቁጥር 14 የተወሰደ ሲሆን ታሪኩም እግዚአብሔር በሰጠው ጸጋ በታማኝነት ማገልገል የሚያስገኘውን ዋጋ ያስረዳል። አንድ ሰው አገልጋዮቹን ጠርቶ ወጥተው ወርደው ነግደው እንዲያተርፉ ለአንዱ 5 ለአንዱ 2 ለአንዱ ደግሞ 1 መክሊት ሰጣቸው። 5 መክሊት የተቀበለው በተሰጠው መክሊት ነግዶ ሌላ 5 መክሊት አትርፎ 11 አድርጎ ጌታዬ 5 መክሊት ሰጥተኸኝ ነበር ወጥቼ ወርጄ 5 አትርፍ ያለው ብሎ ለጌታው አቀረበ። ጌታም አንተ ጎበዝና ታማኝ ባሪያ በጥቂቱ ታምናሃልና በብዙ ሾመሃለሁ ወደ ጌታ ደስታ ግባ አለው። ሁለተኛ መክሊት የተቀበለው ወጥቶ ወርዶ አትርፎ 4 አድርጎ ቀረበ። እርሱም ጌታው አንተ ታማኝ ባሪያ በጥቂቱ ታምናሃልና ወደ ጌታ ደስታ ግባ አለው። አንድ የተቀበለው ሰው ግን መክሊቱን ወስዶ ቀበራት። ጌታው በተቆጣጠረው ጊዜም የቀበራትን መክሊት አምጥቶ አንተ ካልዘራበት የማታጭ ካልበተንህበት የማትሰበስብ ጨካኝ እንዳልሆን ካቃለሁ ስለዚህ ፈራውና የሰጠኝን መክሊት ቀበርኳት እነሆ መክሊት ብሎ ምንም ሳያተርፍ መክሊቱን ለጌታው መልሶ አስረከበ። ጌታውም አንተ ክፉና አከተኛ ባሪያ ወርቄን በጊዜው አታስረክመኝም ነበርን? ነግዶ ለሚያተርፍ ሰጧል ነበር? ይህን ክፉ አከተኛ ባሪያ እጅግሩን አስራችሁ ጨለማና ጥርስ ማፋጨት ወዳለበት ስፍራ ወሰዱት። መግሊቱን ቀሙና ለባለ አስሩ ጨምሩለት ብሎ አዘዘ። በዚህ ታሪክ እንደምናየው በተሰጠው መክሊት ያተረፈ ሰው ክርስቲያን ዋጋ አለው፣ በፈጣሪው ዘንድ መልካም በጎ ታማኝ ባሪያ ተብሎ ይሸለማል። ባያተርፍ ደግሞ ሐኪተኛ ባሪያ አገልጋይ ይባላል፣ ቅጣቱንም ይቀበላል። እንግዲህ እኛም ታማኝ አገልጋይ መሆን ይጠበቅብናል። ሳምንቱ ይህ መልእክት የሚተላለፍበት ወቅት ነው። በዚህ ዘመን በመክሊታቸው የሚያተርፉ እንዳሉ ሁሉ በመክሊታቸው ወይም በጸጋቸው ዝገት እስከሚያጠፋው ድረስ የሚቀብሩ ሰዎች ናቸው። መክሊትን ወይም ጸጋን መቅበር ዋጋ የማያሰጥ መሆኑን ተገንዝበን በቻልነው መጠን ለማትረፍ መትጋትና ታማኝ አገልጋይ መሆን እንደሚገባን ከገብርሄር ታሪክ እንማራለን። ይህ ጾም የምንጾመው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ እንድንጾም አራያነቱን እንድናይ
የሰራልን የጾም ስርዓት ስለሆነ ነው። ስለዚህ ጾሙን ባንድነት በፍቅሩን ስለ ኃጢያታችን ስርየት ስለ ሀገራችን ሰላም ስለ ሰማይ ጠል ስለ ምድርም በረከት ስለ ሰው ልጆች ፍቅር ሁሉ ስለሚራቡትና ስለሚጠሙት ስለ ተሰደዱትና በጽኑ አገዛዝ በጭንቀት ስላሉት ሁሉ በጽኑ ደዌ በአልጋ ቁራኛ ስለያዙት ወደ እግዚአብሔር ልንጮ በመህላም ወደ ቤቱ ልናሳስብ ይገባል። ኢዩኤል ምዕራፍ 12 ከቁጥር 13 እስከ 16 ስብሐት ለአብ ዘፈነወ ወልድ ወውስተ ማኅፀነ ድንግል ስብሐት ለወልድ ዘተሰገወ እምኔአ ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽምአ ወአንጽአ ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ ዓለምን ለማዳን ከርሷ ሰው ለሆነ ለወልድ እርሷን ላከበራት ባለመለወጥም ላጸናት በንጽህናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።